እንኳን ደህና መጣችሁ። ሰሞኑን በትግራይ አካባቢ የተፈጠረውን ሁኔታ ለህዝባችንና ለጋዜጠኞቻችን ማብራሪያ ለመስጠት ነው። እስከ ማክሰኞ ማታ 4 ሰዓት ድረስ ሀገራችን በተለመደ እንቅስቃሴ ሂደት ውስጥ ነው የነበረችው። ማክሰኞ ማታ 4 ሰዓት ላይ የሰሜን እዝ ሰራዊታችን በያለበት ያልተጠበቀ ያልታሰበ ጥቃት ተፈጽሞበታል። ጥቃት የፈጸመበት ኃይል የውጪ ወራሪ አይደለም፣ ወይም ደግሞ ታጥቆ ሸፍቶ ከመንግስት ጋር የሚጋጭ ኃይል አይደለም። የኛው የራሳችን መንግስት አካል የሆነው የትግራይ ክልላዊ መንግስት ሰራዊቱ እየጠበቀ ያለው መንግስት ሰራዊቱ መንግስቴ ነው የሚለው መንግስት፣ ህዝቡ የኔ ነው የሚለው መንግስት ውስጥ ያሉ የተወሰኑ ጽንፈኛ ኃይሎች ኃይል ሲያደራጁ ቆይተው ያላቸውን የፖለቲካ ልዩነት በፖለቲካ ይፈታሉ ተብሎ እየተጠበቀ በነበረበት ወቅት እሱን ትተው 20 ዓመት ሙሉ የቀበሮ ጉድጓድ ውስጥ ገብቶ የትግራይን ህዝብ እና የኢትዮጵያን ህዝብ የትግራይ ክልላዊ መንግስት ጭምር የሚጠብቀውን የሰላም የሰሜን እዝ የሚባል የጦር ክፍል በራሱ መንግስት በራሱ ወገን ወረራ የተፈጸመበት ሁኔታ ነው የተከሰተው። ማክሰኞ ምሽት ማለት ነው። መከላከያም የፌደራል መንግስትም እንደዚህ አይነት ጥቃት ይፈጸማል የሚል እሳቤና ዝግጅት አልነበረውም። ምክንያቱም መከላከያ ተቋም እንደ ተቋም የሚሰጠው ግዳጅ አገሪቷን ከውጭ ወረራ ሉዓላዊነቷን ከሚዳፈሩ የውጭ ጸረ ኢትዮጵያ ኃይሎች የመከላከል፣ በውስጥ ደግሞ ህገ መንግስት አለ። ህገ መንግስቱ ከሚፈቅደው ውጪ ያለውን መንግስትና ስርዓት በኃይል ለመገርሰስ የሚታገል ኃይል ካለ ይሄ ኃይል በኃይል ስርዓትን መቀየርና መንግስትን መገልበጥ ስለማይችል እርምጃ የመውሰድና የማስተካከል ተልእኮ ነው ያለው። ከዚህ ውጪ ሌላ ተልእኮ የለውም። ይሄ በመሆኑ ምክንያት የመከላከያ ሰራዊታችን ከኢትዮ ኤርትራ ጋር በተያያዘ ጨርሶ ያልተፈታ ጨርሰን ያልፈታ ነው የወሰን ጭቅጭቅ ስላለ ያ ጭቅጭቅ በሰላዊ መንገድ ወይም በተጀመረው የዲፕሎማሲ መንገድ እስኪፈታ እስኪካለል ድረስ ለ20 ዓመት የጠበቀውን ቀጠና ለቆ መምጣት ስለማይችል ያንን ግንባር ይዞ የተቀመጠ ኃይል ነው የሰሜን እዝ። ከውስጥ እወጋለሁ ብሎ አላሰበም። ስታፉ ሰራዊቱ ተዘርግቶ የውጭ ወረራ ለመከላከል የተቀመጠ ነው። ግን የራሱ የሆነ መንግስትና ለእኩይ ዓላማ ያደራጀውን ኃይል የክልሉ ልዩ ኃይል ወደ ሰራዊታችን በማዘመት
ሰራታችን ላይ ጥቃት ለማድረስ ሙከራ አድርጓል። የትግራይ ህዝብ ይሄንን ወራ ይሄንን ከበባ በከፍተኛ ደረጃ አውግዟል፣ አልቀበልም ብሏል። ሰራዊቱን መንገድ አሳልፎ ይሄንን ወራ ለመፈጸም የሚንቀሳቀስ ኃይል ላይ መንገድ ዘግቷል፣ በሐሳብም ገልጿል። ከመከላከያ ሰራዊትና ከመንግስት ጋር መሆኑን አረጋግጧል። ይሄ ወረራ የትግራይ ህዝብ የሚቀበለው ወረራ አይደለም። ይሄ ክሊር መሆን አለበት። የአንድ ጽንፈኛ ጥቂት ገዢ መደብ የነበረ ገዢ መደቡነቱን ያጣ አካል ጥቃት ነው በሰራዊታችን ላይ ተፈጸመው። ህዝቡ ከዚህ ምንም የሚጠቀመው ነገር የለም፣ እንደማይጠቀምም ያውቃል። በከፍተኛ ደረጃ እየተቃወመው ይገኛል። አሁንም ሰራዊታችን በሚያደርገው የመከላከል ውጊያ ህዝቡ ለሰራዊታችን ከፍተኛ ድጋፍ እየሰጠ ይገኛል። እሱ ብቻም ሳይሆን ኢቭን ለሰራዊቱን እንዲከብ ሰራዊቱን እንዲያጠፋ ተልዕኮ የተሰጠው ኃይል በራሱ ውጊያውን እየተቃወመ ይገኛል። በግድ ነው፣ አስገድደው ነው እያዋጉት ያሉት። የገበሬ ልጅ ነው። ምንም የስርዓት የነሱ ከነሱ ጋር የተጠቀመ አይደለም፣ ወደፊትም ከነሱ ጋር የሚጠቀም አይደለም። አሁን የቆሰሉትን እያነሳን ወደ ሕክምና እያመጣናቸው ነው። ምንም አስገድዷቸው ወደ እሳት ያስገቧቸው ናቸው። አንዳንዶቹም እያመለጡ ወደ ወገን ወደ ኋላ እየመጡ ነው ያሉት። ሰራዊታችን ደግሞ በከፍተኛ ሁኔታ ተከቦ እጅ ስጥ ትጥቅ አስረክብ ተብሎ እያለ ለዛ ስላልሆነ ያልተደራጀው ቃለ መሃላ ያለው ስለሆነ እንደዛ ተፍረክርኮ ትጥቁን አስረክቦ እጁን ሰቅሎ ወደ እነሱ የሚገባ መስሏቸው ነበር። ሰራዊታችን ግን በከፍተኛ ጀግንነት መክቷቸዋል፣ እየመከታቸው ይገኛል። አሁን እያደረግን ያለ ነው ይህንን ሰራዊታችንን ለማገዝ በተለያየ አቅጣጫ ሌላው የቀረው የመከላከያ ሰራዊታችን ወደዛ ቀጠና እየተንቀሳቀሰ ይገኛል። ተንቀሳቅሰው የደረሰውም ይህን ኃይል ለመታደግ ስራ እየሰራ ያለበት ሁኔታ ነው ያለው። አገራችን ያላሰበችው ጦርነት ውስጥ ገብታለች። ይሄ ጦርነት በጣም አሳፋሪ ጦርነት ነው። ዓላማ የሌለው ነው። የትግራይ ሕዝብም የትግራይ ወጣትም የትግራይ የጸጥታ ኃይልም ለዚህ ዓላማ የሌለው ጦርነት ሕይወቱን አሳልፎ መስጠት የለበትም። ኢትዮጵያ ሀገሩ ነች። ኢትዮጵያ ስትኖር ይበለጽጋል። ኢትዮጵያ ስትኖር በሰፊው የኢትዮጵያ ግዛት ተንቀሳቅሶ ይሰራል። ኢትዮጵያ ስትኖር መሸጥ ይችላል። ኢትዮጵያ ስትኖር መግዛት ይችላል። ስለዚህ የአንድ ጠባብ ገዢ ቡድን ፍላጎት ለማሟላት ተብሎ እየተደረገ ያለ የጽንፈኛ ኃይል ጦርነት ነው። ይህን ጦርነት ደግሞ መከላከያ ኃይላችን ይመክተዋል። ምንም የትም የሚደርስ አይደለም። ግን በዚህ አጋጣሚ ያው ጦርነት ነው እና ህዝባችን በዛም በዚህም ሊጎዳ የሚችልበት ሁኔታ እንዳይኖር የመከላከያ ኃይላችን ጥንቃቄ በተሞላበት ሁኔታ ህዝብና ጽንፈኛውን ለይቶ ስራ እየሰራ ነው ያለው። በጣም ኃላፊነት የጎደለው ኃይል መሆኑ የሚታወቀው አሁን የአጨዳ ጊዜ ነው። ትግራይ አጨዳ ደርሷል። የሚታጨድ እህል እንደምታውቁት ይደርቃል። ከደረቀ በኋላ የሚታጨደው የደረቀ እህል በሚታጨድ ጊዜ ጦርነት መቀስቀስ ማለት እህሉ በሚተኮስ ጥይት እንዲቃጠል ማድረግ ነው። ምንም ለህዝብ ደንታ የሌለው ኃይል የቀሰቀሰው ጦርነት
መሆኑ መታወቅ አለበት። የአጨዳ ጊዜ ነው። እህል ሳይሰበሰብ ገበሬው እህል ለመሰብሰብ ዝግጅት በሚያደርግበት ጊዜ ጦርነት ቀስቅሶ እህሉ እንዲቃጠል ለዛ ምቹ ሁኔታ የተፈጠረበት ሁኔታ ነው ያለው። ሰራዊታችን ይልቅ ከህዝቡ ጋር ሆኖ እህል አጨዳ እያገዘ እያጨደ ባለበት ነው የተከበበው። ተከቦ ትጥቅን አስረክብ የተባለው ሰራዊትና አርሶ አደሩ፣ ሰራዊትና ህዝቡ ወደ አጨዳ፣ ጽንፈኛው ቡድን ወደ ጦርነት አይነት ነው ሁኔታ ነው የተፈጠረው። እሱ ብቻም አይደለም፣ አንበጣ ገብቶ ነበር ሀገራችን ላይ። አንበጣ መከላከል ስራ እየተሰራ ባለበት ጊዜ ነው ሰራዊታችን አንበጣ ከትግራይ ለማጥፋት፣ አንበጣ ከአማራ ለማጥፋት እንቅስቃሴ በሚያደርግበት ጊዜ ከህዝቡ ጋር ሆኖ፣ እነሱ ግን ወደ ጦርነት ነው የገቡት። አንበጣ ወደ የሚያጠፋ ሰራዊት ነው የከበቡት። እርሻ በሚያርስ የታረሰ እርሻ በሚሰበስብ ሰራዊት ላይ ተኩስ የከፈቱት አገሬ ነው ብሎ ሰላም ነው ወገኔ ነው መንግስቴ ነው ብሎ ቢሮው በሰላም ባለበት ሁኔታ ነው የተከበበው። በጣም ክህደት ነው። በኢትዮጵያ ታሪክ ታይቶ የማይታወቅ ነገር ነው የተፈጸመው። በዓለም ታሪክም እንደዚህ አይነት ታይቶ አይታወቅም። የራሱ ያቋቋመውን ራሱ ያደራጀውን እሱን ሉዓላዊነት የሚጠብቀውን ሰራዊት የሚከብ የክልል መንግስት ታይቶ አይታወቅም። ይሄ በታሪክ ምናልባት የመጀመሪያ ሆኖ ልንመዘግበው እንችላለን በሀገራችን ታሪክ። እኔ በሌሎች ዓለም ሀገሮችም ተከስቷል የሚል ግምት የለኝም። ምናልባት የተከሰተ ካለም አላነበብኩም ማለት ነው። ለእኔ ግን ይሄ የሚገርም ክስተት ነው የተከሰተው። ያው አገራችን የጦርነት አደጋ እንዲያንዣብብበት አድርጎ የሰራው ኃይል አለ። ይሄ ኃይል ይመከታል፣ የትም አይደርስም። ጦርነቱም ወደ መሀል ሀገር አይመጣም፣ እዛ ያልቃል ብለን ነው እየሰራን ያለ ነው። ይሄን ለመግለጽ ነው። አመሰግናለሁ።